ከስማቸው ላይ ተሰራ የጠላት መሳሪያ ከአንዳንድ ሰዎች ላይ በፍጥነት ይሰበራል ይለኛል እግዚአብሔር። በጸጉር ላይ ተደገመ፣ በልብስ ላይ ተደገመ፣ በሰዎች ስም ላይ ተደገመ። ከቤተሰብ ተከትሎ የመጣ የዘር መርገም በጭንገፋ የሚመታ ሴቶችና ወንዶችን የሚያሰቃይ አውሬ እየጮኸ እንዲወጣ አዛሉ ውጣ። ወደቀ። አካሻዳ ከጉባኤ ውስጥ እርዱን። ወደዚህ ተሸክማችሁ የምታመጡ ሰዎች በጣም ነው ምባርካችሁ፣ በጣም ነው ምባርካችሁ። ተባረኩ። ውጣ ውጣ። እየሮጥክና እየሮጥክና ኢየሱስ ለቫንያ ሰባት ሰዎች ላይ ያለው መርገም ከአጥር ውጭ ዘሩቅ ቦታ ሲወርቃ ያለው ቶሎ ቶሎ አንስታችሁ አምጡልን። ይጮሃል፣ መቆም አይችልም። እዛ ከፍታ ካሉ ሰዎች መካከል ከአንዲት ሴት ላይ ጮሆ ሲወጣ ያለው ከእሷ ውጭ ሶስት ሰዎችን መርገም ውስጥ እመለከታለሁ። ውጣ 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 ውጣ። ወደቀ። ተመልከቱ የእግዚአብሔርን ኃይል። አዎ ዛሬ የድላ ቀን ነው። ታንኪዩ ታንኪዩ። ዛሬ የድላ ቀን ነው። ሩጡ። በአራቱ አቅጣጫ እንዴት ሰዎች ነፃ እንደሚወጡ ተመልከቱ። የአንዶና ሰባ ይዛችሁ እየመጣችሁ የምትገኙ ሰዎች ተባረኩ። ውጣ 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 ውጣ። እዩ የእግዚአብሔር ኃይል እንዴት ነፃ እንደሚያወጣቸው። ሳንዴ ለቫኒዮሳ ለቫኒያኖ ሳላ ለቫኒያኖ ሳላ ለቫኒያኖ ሳላ ግሬቫኖሳ ካንዳ ካቫሊዮኖ ሱባዲያ ማሻዴ ካያና ካዳቫሊያኖ ሱባላ ቫኒያ ማሶዶዮ ዲያማ ካቶዶያ። እዩት እንዴት ኢየሱስ በስሙ ኃይል ሰዎች ነፃ እንዴት እንደሚያወጣ። አውጡት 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 አውጡት። የአጋንንት አሰራር እየተሰበረ ሻባ ያንዴና ሳሌፋሃዳ የካታ ካላፋኒዮ ሶኮትሮኒያ ቬኬ ያሻንዶ ፋሲያና ዲ አዳዳዴያ እንዴት ደስ ይላል! እንዴት ደስ ይላል! የሰዎች ነፃ መውጣት እያችሁ የእግዚአብሔር ሥልጣን እንዴት አጋንንቶችን እንደሚያርበተብት። ባለሥልጣኑ ኢየሱስ በድላ ስቴዲየም ላይ በሥልጣን እየተንቀሳቀሰ ነው። በስሙ ሥልጣን እያጮኋችሁ እናንተ መናፍስቶች ኑ ወደዚህ። ኢየስ አዎ፣ በጣም ብዙ ይቀራል ገና። ሻዶና ማሳላባዲያ ኬላዳቫሚያ ታንኪዩ ታንኪዩ። በጣም ይዛችሁ እየሮጣችሁ የምትገኙ ሰዎች ተባረኩ። ከአራቱ አቅጣጫ ይዛችሁ ሩጡ ወደዚህ። ታንኪዩ ጂሰስ። ስም ከስሞች ሁሉ በላይ የነገሥታት ንጉሥ ትባላለህ። የጌቶች ጌታ አንተ ነህ። ትሠራለህ፣ የሚከለክል የለም። ገናናነትን ሰማያት ያውቃሉ። ኃይል ታላቅ ነው። ዳዳዳዳዶ ሳዴ ባንያማ ሳላፍሮዶ አውጡት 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 ወረዝ ሸጋ ፋሳ ቬና ማሶ አባ ሶስት ቀን ቀርቷል። ያሳብጣ ታጋነት
ያሉት ሰዎችን አሁን በመንፈስ ያያሉ። መቆማችሁ ኢየሱስና ስሙ ኃይለኛ እኮ ነው። ያንተ ስም ያኮራል። ወው ወው ከፈራንቶ ለረዶ በሰበደበ የኔ ከቴ ታልከነ የመጣውት ገላለው የሚል እኔ ኃይለኛ ነኝ የሚል መንፈስ ወርቋል። መንገዱ በጣም ያስቸግራል። እርዱን። ጉባኤው ውስጥ የቆማችሁ ሰዎች ተሸክማችሁ ወደዚህ በማምጣት እርዱን እርዱን። የኔ ጌታ እንዴት ድንቅ አምላክ ነህ! ስም እንደሚፈስ ዘይት ነው። ካንተ በቀር ገናና የለም። ካንተ በቀር ገናና የለም። የኔ ኢየሱስ ያንተ ስም እኮ ነው ይሄን ስራ መስራው። ወደሃለሁ፣ አከብርሃለሁ። ኢየሱስ ኢየሱስ ይባር። ዝም ብላችሁ አስቀምጡ ያመጣል። ያመጣችሁ ያላችሁ ተባረኩ። ቁጭ ቁጭ ቁጭ። ገለኛል ከደሙ ባከ ከሰመናተ ወይኔ ተቃጠልኩ። እንዴት አርገ ነው የምትገለኝ? ስጥማ ታሳየኝ እስኪ። እንዴት አርገ ከት ነው የመጣው? ከዚህ ነው ከትላ ዙራ ወጥቶ ቀበለ ከመባል ነው መጣው። ታምናለ? መሳሪያ ተመልከቱ። ምን ልታረጉኝ ነው? ጥንቅላቴ ነው ተነዳለሁ። የኔን? አዎ። እንዴት እንድትተኩስ? አዎ። ተዘጋጅሳል? አዎ። እሺ አንተስ? ማንም ናና አንተን እዚህ ኑ ወደዚህ ለታጭ። እንዴት አርገ? እስኪ አሳየኝ። እንደዚህ ጋ ና ወደ እኔ። አናንተ አውሬ ምን ያረክ ነው? ሷን አጫና ልቃታለሁ አማራራታለሁ። በቃ ትፈራለች። እና እንዴት አርገ ነው እነን የምትገለኝ? ታዚ ርድ አይ
ዋናው ከኔ ታሰቃያታለ በጣም ና ምን ልታረጋት ነው ለገላት ነው ዛሬ ነበር ልትገላት ና ምን ለመሆን ነው እንደምትለው ልገልኝ እኔ እንዴት አርገ እንዴት ሲፈር ትልቁ ንጉሱ በረከቱ የትላ የሆነ አጉ አስኩትኔ ማን ትባላለህ ንጉሱ ሉሲፈር ሉሲፈር እስኪ ጃቹን አንሱና ተለቃለ በሉልኝ የዋጣውን እናስተፋለን ሉሲፈር አሁን ትልቁ ትልቁ በግዙፋን አለው ዙፋን አለ የኔ ተከታዮች አሉ ወኳላዬ ማንንም አምልጬ እኮ ነው የመጣሁት አንተ ለምን መጣህ እዚህ ለምን ነው እንዳልመጣ የምትፈልገው Now then! What are you doing? What are you doing? Abdullah! Are you doing it? Are you doing it? አንድ ባንድ መተኮስ አንችልም አሁን አንድ ላይ ነው በእነሱ ላይ እግዚአብሔርን ኃይል ምናዘው ተነሱና ቆሙ እዚህ ጋር ተሰልፋችሁ ቀጥ ብላችሁ በኃይል ሶስት ጊዜ ጮሃችሁ ትሄዳላችሁ አዛለው ትዛዝ ወጥቷል አንድ ሁለት የመጨረሻ Jesus is Lord ከፍተኛ ክብር አትናቆት ለነገስታት ንጉስ ለኢየሱስ ይሁን እንደገና